ክብር እንስጣቸው። ከሁሉ አስቀድሞ ለሰላም ዘብ ቆሞ ጸዋት እንስሳት ሁሉም በዚች ምድር ሀገር ሰላም ሁላ ሰላም እንድታደር ወንዝና ባህሩን ጋራና ቆራርጦ ለህዝቡ ያበራል እንደ ሻማ ቀልጦ። ሐሩር በረሃውን ውርጩንም ሳይፈራ ቢያጋጥመው ጫካ ሰንሰለት ተራራ አፈሙዝ ቢቀሰር ሽፍታ ቢያደፍጥበት ፈተናው ቢበዛ ችግር በርትቶበት ግዳጁን ይወጣል የኢትዮጵያ ሰራዊት። እጁን አስተውሉ ጉዱፍም የለበት ይቸረው ምስጋና ክብር ለሰራዊት። ህይወት ለከፈሉ ለእናት ሀገራቸው ለህዝብ ሰላም ሲሉ ጫካ የበላቸው ውቅያኖስ ባህሩ ወንዙ ያስቀራቸው ጠረፍ ዳር ድንበር ላይ ደምን ያፈሰሱ በታሪክ ማህደር እነሱም ይወሱ። ክብር እንስጣቸው ዝማሬ ለነሱ።